የመጨረሻዋ ቅጠል በኦ ሄንሪ እንደተነገረው ኒውዮርክ ግሪንዊች መንደር ጸጥ ባለ ቦታ ብዙ ድሃ አርቲስቶች ትናንሽና አሮጌ ህንጻዎች ውስጥ ይኖሩ ነበር። ከእነዚህ መካከል የቅርብ ጓደኛሞች የሆኑ ሱ እና ጆንሲ የተባሉ ሁለት ወጣት ሴቶች ነበሩ። በአንድ ትንሽ የስቱዲዮ አፓርትመንት ውስጥ አብረው ይኖሩ ነበር። ሁለቱም አንድ ቀን ስኬታማ አርቲስቶች የመሆን ህልም ነበራቸው። በቀዝቃዛው ክረምት ጆንሲ በሳምባ ምች ክፉኛ ታመመች። በጣም ደከመች። እናም ዶክተሩ ሱን ለማገገም የሚያስፈልጋት ታላቅ ነገር ቢሆን በራስ መተማመንና ተስፋዋ ነው ብሎ ነገራት። በህይወት የመኖር ተስፋዋን በፍጹም ማጣት እንደሌለባት አስጠንቅቆ ነገራት። ጆኒ አብዛኛውን ጊዜ ከመስኮቱ ውጪ እያየች በአልጋ ላይ ተኝታ ታሳልፍ ነበር። በመስኮቱ ወደ ውጭ አሻግሮ ማየት እጅግ በጣም ተወድ ነበር ለወትሮውም። ከመስኮቱ ውጪ አንድ አሮጌ የአይቪ ዛፍ በአቅራቢያው ባለ ህንጻ ግድግዳ ላይ ወጥቶ ነበር። መኸር እያለ ሲሄድ በወይኑ ላይ ያሉት ቅጠሎች አንድ ባንድ መውደቅ ጀመሩ። አንድ ቀን ጆኒ በጸጥታ ለሱ እንግዳ እምነቷን ነገረቻት። ሱ አለቻት፣ የዚች የወይን ቅጠሎች የመጨረሻዋ ቅጠል ሲወድቅ እኔ እሞታለሁ ብላለቻት። ሱ በጣም ደንግጣ ሊያጽናናት ሞከረች። ነገር ግን ጆንሲ ይህንን ሐሳቧን በጽኑ አመነች። አሁን እየወደቁ ያሉት ቅጠሎች ወድቀው አንድ የመጨረሻዋ ቅጠል ከወደቀች በኋላ ያኔ ነው መሞተው ብዬሻለሁ። ይህንን ነው ማምነው እና ተስፋ የቆረጠች አድርጓታል። በዚህ እምነት የተነሳ ቤርማን የሚባል አንድ አዛውንት አርቲስት በተመሳሳይ ህንጻ ውስጥ ይኖር ነበር። እድሜው ከ30 ዓመት በላይ ነበር። በስነ ምግባር ግን ደግ ልብ ነበረው። ህይወት ሙሉ ድንቅ ስዕል ለመሳል ህልም ነበረው። ግን እንደዚህ አድርጎ አያውቅም። ሱ ስለ ጆንሲ እምነት ስትነግረው ቤርም ተጨነቀች። በመሃል ታስላለች። ቤርማን ጆኒ ምን እንዳለችኝ ነገርኩ አይደል? የዚች ወይን ዛፍ እያንዳንዷ ቅጠል ትወድቃለች። ወድቆም ሲጨርስ ሞታለሁ ብላ አመነች። ይህ ነገር በጣም እያሳዘኝ ነው። ቤርማን ተናደደ፣ ተቆጣ። እንዴት ያለ ሞኝነት ነው አለ። ቅጠሎች ስለወደቁ ብቻ ማንም አይሞትም። በዚያች ምሽት ኃይለኛ አውሎ ነፋስ ነፈሰ። ከተማዋን መታት። ቀዝቃዛ ዝናብም ኃይለኛ ነፋስም ህንጻዎችን አወደመ። የሱ ድምጽ ይሰማል። ጠዋት ላይ የመጨረሻው የአይቪ ቅጠል በእርግጠኝነት እንደሚጠፋና እንደሚወርቅ እያሰበች ጠዋት እንደምትሞት እያሰበች ሱም የጓደኛዋ ተስፋ መንምኖ ጠዋት ስትነሳ ቅጠሏ ወድቃ እንደምትሞት ይህን ልባቸው እየነገራቸው ነበር። ነገር ግን ሲነጋ ጆኒ ከመስኮቱ ውጭ ተመለከተችና ተገረመች። እንዴ! የመጨረሻው ቅጠል አሁንም እዚያው ነበር። ቀኑ ሙሉ አውሎ ነፋስ ቢኖርም ቅጠሉ አልወደቀም። ጆንሲ እንዲህ ብሎ ማሰብ ጀመረ። ምናልባት ተሳስቼ ይሆናል። ምናልባት መሞት መፈለግ ኃጢአት ሊሆን ይችላል። ቀስ በቀስ ተስፋዋ ወደ ልቧ ተመለሰ። መብላት ጀመረች። ፈገግ ማለትና እንደገና ህልም ማለም ጀመረች። ከቀን ወደ ቀን ጆኒ አገገመች። ብዙም ሳይቆይ ሱ አሳዛኝ ዜና ደረሰች። ቤርማን በሳምባ ምች ሞተ። አውሎ ነፋሱ በተነሳበት ምሽት ወደ በረዶ ዝናብ ወጥቶ ነበር። ከአስክሬኑ አጠገብ መሳለልና ፋኖስና ቀለሞች ተገኙ። ሱ እውነቱን የተረዳችው ያኔ ብቻ ነበር። የወደቀው ቅጠል እውን አልነበረም። ቤርማን በአውሎ ነፋሱ ወቅት ግድግዳው ላይ ስሎታል።
ይህም ስዕል የመጨረሻዋ ቅጠል እንደ ሳትወድቅ ሰው እንደተጣበቀች የሆነ ስዕል ነበር የሰራው። ጆንም መስኮቷን በከፈተች ቁጥር ያን ስዕል ነበር ያየችው። የቤልማን ታላቅ ድንቅ ስራው ነበር። በጣም ፍጹም በሆነ መልኩ ጆኒ የመኖር ተስፋ ሰጥቷት ቤልማን ሕይወቱን ለማዳን የራሱን ሰጠ።